ታላቅ የምስራች ለእግዚአብሔር ቅዱሳኖች በሙሉ በየትኛውም ስፍራ ሆነው ግሩሙን የእግዚአብሔርን ታምራት የሚያዩበት ድንቅ የሆነ የዙማ አገልግሎት ዘወትር ቅዳሜ ከምሽቱ 1 ሰዓት ጀምሮ እግዚአብሔር ለምድራችን ቀብቶ የሰጠን ከነቢይ ደረሰ ላቀው ጋር ልዩ የሆነ የጸሎት አገልግሎት የጸሎት ጉልበት በኢየሱስ ክርስቶስም በጉልበታችሁ ላይ ይመጣል። ተቀበሉ በኢየሱስ ክርስቶስም። ሃሌሉያ። አንድ ሰው የጸሎት ህይወቱ ሲታደስ ያለ፣ አንድ ሰው የጸሎት ህይወቱ አቅሙ ሲነሳ ያለ፣ እግዚአብሔር አምላክ በጸሎት ሲያከብደው ያለ፣ የአንድ ሰው ህይወት ሲቀየር ያለ። ድንቅ የፈውስ አገልግሎት፣ ጣፋጭ የትምህርት ጊዜ። መንፈስ ዓለም ላይ ስለ በር መከፈት አንዳንድ ነገሮች ነግራቸዋል። እግዚአብሔር ይባርክ። ለምሳሌ የትዳር በር አለ፣ የሰላም በር አለ፣ የጤንነት በር አለ፣ የኢኮኖሚ በር አለ። ለዚህ ነው ሰይጣን በብዙ አቅጣጫ ላይ በሮችን ሲዘጋ ወይም ሲጠረቀምብን ነፍስ ውጭ ነፍስ ግቢ የሚሆን ወይም ደግሞ ልክ ነፍሳችን ልትወጣ የሚደርስ ያህል የሚሰማ ታላላቅ መንፈሳዊ ጉብኝቶች እንዲሁም ተአምራዊ ነፃ የማውጣት አገልግሎት የሚካሄድበት ድንቅ ጊዜ አብርሳ ያው መርዝ አስገብቶባት ያለ ሎክ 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 ቤተሰቧን ሁሉ ሜሱስ ከታሉ ይላል። በቅርብ ጊዜ ደፋታሉ ይላል። ተቆጥቷል መንፈሱ ላይ አለ። ሌሊት ሰላም የለ፣ ቀን ሰላም የለ። ቱክ ሎክ እንዴት እንደሚያረጋል ውስጧ ላይ እባብ አለ። ምን አረካ ተናገር በጌታ በኢየሱስ ክርስቶስ። አርብ ከምሽቱ 1 ሰዓት ጀምሮ የነበረው የቀጥታ የዙም አገልግሎት ፕሮግራም ወደ ቅዳሜ ከምሽቱ 1 ሰዓት ላይ መቀየሩን በጌታ ፍቅር እናሳስባለን። ለበለጠ መረጃ በሚከተለው የስልክ ቁጥር አድራሻችን ደውለው አስፈላጊውን መረጃ ሁሉ ማግኘት ይችላሉ። የስልክ ቁጥር አድራሻችን +25910947135። ርቀት እንቅፋት አይሆንብንም። አኖይንቲንግ ቲቪ